አንተ ልጄ ነህ አትሞት ብሎኛ የሞትን መውጊያ ኢየሱስ ሰብሮታ አንተ ልጄ ነህ አትሞት ብሎኛ የሞትን መውጊያ አትንም አንተ ልጄ ነህ አትሞት ብሎኛ የሞትን መውጊያ ለምን ዝም ትላለህ ማን ያለ አንተ ልጄ ነህ አትሞት ብሎኛ የሞትን መውጊያ Oh.
ምን አለ እልልታ ጭብጨባ ቢጨመር አለፉ ያለቀስኩባቸው አለፉ እንደኛ ዘመናት አለፉ ያነበብባቸው አለፉ አለፉ ያለቀስኩባቸው አለፉ እነዛ ዘመናት አለፉ ያነበብባቸው አለፉ እልልታ ጭብጨባ አጥን በኢየሱስ ግርማ አቤት ተንከባለለ አንኒው ተጋስር ከምንጩ ተጋስር ከኢየሱስ ተጋስር ከምንጩ ተጋስር ከኢየሱስ ተጋስር ከምንጩ ተጋስር ከኢየሱስ አቤት እኔስ ተጋስር ከዚህ ከምንጩ አቤት ህይወቴን ሞላ በበረከቱ አቤት የከበበኝን ያንን ጨለማ ተንከባለለ የኢየሱስ ግርማ አቤት ተንከባለለ አቤት እኔስ ተጋስል ከዚህ ከምንጩ አቤት ህይወቴን ሞላው በበረከቱ አቤት የከበበኝን ያንን ጨለማ አቤት ተንከባለለ በኢየሱስ ግርማ ኢየሱስ ያድና አንድ እንዲህ ብሎ ባከ ያን የነገርከኝ በምድረ በዳ ላይ ምታይ በሌለበት ስትገባ እንግዳ ወደ በረከት ተታገባ ይሆናል ተጠብቀው ታየዋለ አልከኝ አየሁ ጀምሯል በህይወቴ መፈጠን ጀምሯል በህይወቴ ይኸውና ጀመረ በህይወቴ ሁላችሁ መላ የነገረኛል ማንንም ታይኖር ከጎኔ ምድረ በዳ ላይ ሆነን ከሰፋለ ስትለኝ ያጫወትከኛል ማንንም ታይኖር ከጎኔ ምድረ በዳ ላይ ሆነን ሰውነ ስትለኝ የታልተራ እንደገና ጌታ መርቆ የሸኘው ሰው መሃል መንገድ ላይ አንዶም ያስቀርቶ እንደገና ነገር ጀምሯል የምርቃቶ እንዳሸዋ ነው የበዛ ባርኮ የበዛ ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመትመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል
የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide.